ተቀበሉ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንደይረሳ። አዲስ ቪዲዮዎችን ስለቀ ኖቲፊኬሽን እንዲደርሳችሁ ለቻናሉ አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልኩኝ እንደም ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉ እያልኩኝ ዛሬ ወዳስኩላችሁ ቪዲዮ ማለፍ ይሆናል። እንግዲህ አሁን ላይ ማታ ላይ የደረሰ ዜና ነው ማለት ነው። ይሄ ምንድነው? በጣም አስደሳች ዜና ነው። ባይናንስ ላይ እንግዲህ በባይናንስ ዶግን ዊዝድሮ ለምታደርጉ እስከ 20000 ዶግ ለ500000 ዩዘርስ ተፈቅዷል ማለት ነው። እንግዲህ ይሄንንም ባይናንስ ላይ እንደሚሰጥ ነው እንደምትመለከቱት ቢግ ኒውስ ብሎ ነው እንግዲህ ዶክስ ኮሚኒቲ የዘገበው። እንደምትመለከቱት ኦን ባይናንስ ፑል ላይ ላውንች አድርገናል ይላል። እንደምትመለከቱት እዚህ ቦታ ላይ ስትመጡ አፕቱ 20000 ዶክስ ዊል ቢ ጊፍትድ ዲፖዚት ኦን ባይናንስ ይላል። እንደምትመለከቱት ፈርስት 500000 ዩዘርስ ዊል ቢ ጌት ይላል። እንደምትመለከቱት 20000 ዶክስ ይላል። እንደምትመለከቱት ሪሜኒንግ 10000 ዶክስ ይላል። እዚህ ላይ እንግዲህ ካደረጋችሁ በጣም እድለኛ ናችሁ ማለት ነው። ስለዚህ ወደ ኋላ የቀራችሁ ተጠቃሚዎች በጣም እንኳን ደስ አላችሁ ላለሁኝ። እንደምትመለከቱት ቀጥታ ዝገብቼ ማሳያችሁ ይሆናል። እንደምትመለከቱት ባይናንስ እንደምትመለከቱት አፕቱ 20000 ዶግስ ኦን ቶክን ጄኔሬሽን ኢቨንት ይላል። እንደምትመለከቱት ስለዚህ ወደዚህ ገብተን ሴንድ ሚ ብለን እናየዋለን ማለት ነው። እንዴት ቀጥታ ምን ምን ያስፈልጋሉ እዚህ ላይ ሚሞ ያውን ልክ እንደ ባይቢት እንደ ኦኬኤክስ ልክ እንደነዛ ነው፣ ተመሳሳይ ነው። እንደምትመለከቱት እዚህ ጋር የስ ሀብ ትላላችሁ። ባይናንስ አካውንት ያላችሁ እንደምትመለከቱት እንዴት አድርገን ፋይንድ እናደርገዋለን የሚለውን ደግሞ እዚህ ቦታ ላይ ገብተን ነው የምናየው። ዌር ቱ ፋይንድ ኢት ይላል። እንደምትመለከቱት ከዛ እንደምትመለከቱት የመጀመሪያው ዶክስ ዲፖዚት አድሬስ ነው የምታመጡት፣ ከዛ ሚሞ ነው የምታመጡት። እነዚህን ከየት ታመጣላችሁ የሚለውን ዌር ቱ ፋይንድ ኢት ትላላችሁ። እዚች ቦታ ላይ ማየት ትችላላችሁ ከየት እንደምታመጡት። ገብታችሁ ስታዩት ደግሞ ከየት እንደምታመጡት በትክክል ያሳያችኋል ማለት ነው። ይህንንም በስልክና በፒሲ ኦን ዲስክቶፕ ሞድ እንደምትመለከቱት በዲስክቶፕ ላይም በዚህ መልኩ ማየት ትችላላችሁ ማለት ነው። እንደምትመለከቱት በዚህ መልኩ ዲፖዚት ክሪፕቶ የሚለው ላይ ትገባላችሁ። ከዛ በኋላ አውርታች ትወርዳላችሁ ማለት ነው። ልክ በዚህ እንደምትመለከቱት ከዛ እንደተለመደው ዶክስ ብላችሁ ሰርች ታደርጋላችሁ በዲስክቶፕ ሞድ፣ ከዛ እዚህ ቦታ ላይ ማለት ነው። እንደምትመለከቱት በዚህ መልኩ በደንብ ያሳያችኋል። ስለዚህ ደግሞ ከዛ እዚህ ጋር ደግሞ የዩኒክ አይዲያችሁን የሚያሳይበት አለ። ዩኒክ አይዲ የሚጠይቃለ። ዩኒክ አይዲያችሁን ታስገባላችሁ። እንደምትመለከቱት እዚህ ቦታ ላይ ደግሞ በስልክ ለምትጠቀሙ ነው። እንደምትመለከቱት እዚህ ቦታ ላይ ቶታል ባላንስ የሚለው በደንብ ታያላችሁ። እዚህ ቦታ ላይ ከታች ያለውም ዋሌት ላይ መሆኑን በደንብ እነዚህን ታያላችሁ ማለት ነው። ስለዚህ በዚህ መልኩ እንዴት እንደምታደርጉ ውስጡ ላይ ታገኙታላችሁ። እንደምትመለከቱት እዚህ ጋ ዶግ ዲፖዚት አድሬሱን እዚህ ጋ ዶግ ብላችሁ ሰርች እንደምታደርጉ ልክ ከነ ባይቢት ጋር ተመሳሳይ ነው ማለት ነው። በዚህ መልኩ የምታገኙት ይሆናል ማለት ነው። ወደ ኋላ እንመለስና ወደ ኋላ እንድመለስ አድርገን እንደምትመለከቱት ከዛ እዚህ ቦታ ላይ አድሬሳችሁን ምን ታደርጋላችሁ ማለት ነው። ኮፒ አድርጋችሁ ታመጡና እዚህ ቦታ ላይ ፔስት ሚሟችሁን ፔስት ታደርጋላችሁ። ከዛ በኋላ ምን ታደርጋላችሁ ማለት ነው፣ ሬጂስተር ታደርጋላችሁ ማለት ነው። ባይቢት ላይ ዊዝድሮ ታደርጋላችሁ ማለት ነው። በዚህ መልኩ ከዛ የኮንፊርም የሚለው መንካት ነው ማለት ነው። ስለዚህ እዚህ ቦታ ላይ አድሬሳችሁን ታመጣላችሁ። እንግዲህ አድሬሱን ለማምጣት ወደ ባይናንስ አካውንት ሊኖራችሁ የግድ ያስፈልጋል ማለት ነው። ስለዚህ ቬሪፋይ የሆነ ባይናንስ አካውንት ያስፈልጋቸዋል። እኔ ቬሪፋይ የሆነ ባይናንስ አካውንት አለ ማለት ነው። የባይናንስ አካውንቲን አንጥቼ ማሳያችሁ ይሆናል ማለት ነው። ስለዚህ ባይናንስ አካውንቴ ነገር ግን ባይቢት ላይ አሁን ኮኔክት ስላደረግኩኝ እንዲሁ ለእናንተ ለማሳየት ያህል ነው እንጂ ሌላ አይደለም። እንደምትመለከቱት ባይናንስ አካውንት አለኝ። ባይናንስ አካውንቴ እንግዲህ ይሄ ይመስላል። ስለዚህ ቬሪፋይ መሆኑንና አለመሆኑን ቼክ ማድረግ ይኖርባችኋል ማለት ነው። ቬሪፋይ ያልሆነ ከሆነ ልከስሩት ስለምችሉ፣ ስለዚህ እንደዚህ ቬሪፋይ የሆነ አካውንት መሆን አለበት። እንደምትመለከቱት አይዳችሁ እዚህ ጋር ታገኛላችሁ። ስለዚህ በዚህ መልኩ ይህን ይመስላል ማለት ነው። ስለዚህ ይህ ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። ስለዚህ አሁኑ ተጠቀሙበት ማለት ነው። 500000 ዩዘር ሳይሞላ ቶሎ ተመዝግባችሁ ይህንን ኮይን ውሰዱ እላለሁኝ። ስለመጣችሁ እና ይህን ቻናል ሰብስክራይብ ስላደረጋችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ።